እሺ ሰላም፣ የተከበራችሁ ወንድሞች እህቶች፣ ዛሬ የምናተኩረው ያው ለማቅናትም የምንጀምረው የቅዱስ ሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ይሆናል። ቆሮንቶስ ሰዎች ከተላኩት ሁለት መልእክቶች በጽሑፍ ከምናውቃቸው የመጀመሪያዊቱን መልእክት እንደ እግዚአብሔር ፍቃድ በእግዚአብሔር ጸጋ እናጠናለን ማለት ነው። እና የቺ መልእክት ለማን ነው የተላከችው የሚለውን መመልከት ስንጀምር ቆሮንቶስ የምትባለው ከተማ በአካያ የሚባል የግሪክ ሰፋ ያለ ዋናው እንደው ትልቁ መሬት ላይ የምትገኝ ከተማ ነች። እዛ ውስጥ የምትገኝ ማለት ነው። ግን በአቀማመጧ በአቴንስ ጋራ ቀረብ ያለች ነች። አቴንስ ግን በዚህኛው ክፍል ሳይሆን በስተ ምስራቅ ባለ ቦታ ነው የምትገኘው የአቴና ከተማ። እና በዚያ መሬት ላይ በዚያ ከተማ ያቺ ከተማ ጥንታዊት ከተማ ነች፣ የቆሮንቶስ ከተማ። ሮማውያንም ኃያል በነበሩ ጊዜ የተቆጣጠሯት እና በቅዱስ ጳውሎስ በሚያውቃት ዘመንም በሮማውያን ቁጥጥር ስር የነበረች ከተማ ነች እና ቅዱስ ጳውሎስ ሀምሳ ከክርስቶስ ልደት በኋላ በሀምሳ ዓመተ ምሕረት ወደዚያ ሄዶ እንደነበረ ለአንድ ዓመት ተኩል እንደተቀመጠ ይነገራል። ይቺ ከተማ እንግዲህ የሮማውያን ከክርስቶስ ልደት በፊት 44 ዓመት ጀምሮ በራ ቁጥጥራቸው ያስይዟት የነበረች ከተማ ነች። ለሚያስፈልጋቸው ስልታዊ ጉዳይ ይጠቀሙባት የነበረች ከተማ ነች። እንደዚሁም ስደተኞች፣ በችግር ላይ ያሉ ሰዎችም ወደዛች ይሰበሰቡ ነበረ። ግሪካውያን፣ ሶሪያውያን፣ አይሁዳውያን እና ግብፃውያን ይኖሩባት የነበረች ከተማ ነች። በተዘዋዋሪ የተለያዩ ሕዝቦች ይኖሩባት ነበር ማለት ነው። ከአይሁድም ከአሕዛብ እና ቀስ በቀስም ብዙ እንቅስቃሴ የነበረባት ከተማ በመሆኗ እዚያ በመኖር ሰዎች ሀብትም በማካበት ያደጉ ሰዎችም አሉ። ብዙ የእጅ ስራዎች የሚሰሩበት እንደዚሁም የእጅ ስራ ፍሬዎች የሚገኙበት ከፍተኛ የንግድ ዝውውር የሚከናወንበት የነበረች ከተማ ነች እና በአካያም በሚባለው ክፍለ ሀገር እንበለው ወይም እንደዚህ ዋና ከተማ የነበረች ነች ማለት ነው ቆሮንቶስ። እና ይቺ ከተማ በዚች ከተማ እንግዲህ ቅዱስ ጳውሎስ ወደ 56 አካባቢ ከክርስቶስ ልደት በኋላ ማለት ነው፣ ወይም ደግሞ 57 አካባቢ ቅርታ፣ እነዚህ ይሄን ደብዳቤ ጻፈት የሚል ግምት አለ። እሱ ራሱ በ50 51 እዚያ እንደኖረ ከዚያ በኋላ ግን እሱ ራሱ በ50 51 የክርስትናን እምነት በዛ ቆሮንቶስ እንዳስፋፋ ይነገራል። ከዛ ከተወሰነ ዓመታት በኋላ ደግሞ ደብዳቤ ጽፏል እና እንዳውም የሚገመተው እስከ አራት ደብዳቤ ሳይጽፍ እንዳልቀረ ነው። ግን በእጃችን ያሉት የሚታወቁት አንደኛይቱ እና የመጀመሪያይቱ እና ሁለተኛይቱ የሚባሉት ናቸው ማለት ነው። ይሄ አንደኛ ወደ ቆሮንቶስ ሰዎች የተጻፈው ደብዳቤ በአራት አበይት ክፍሎች ልንከፍለው እንችላለን። ቀጥሎ ደግሞ ዘርዘር ባለ መልኩ ወደ ውስጥ ገብተን ልናየው እንችላለን። የመጀመሪያው አከፋፈል ምንድን ነው? መግቢያ አለው ይሄ ደብዳቤ። ያው ማንኛውም መልእክት ደብዳቤ መግቢያ እንዳለው ሁሉ ምዕራፍ አንድ ቁጥር አንድ እስከ ሶስት ላይ የመክፈቻ የደብዳቤው መክፈቻ ነው። ከዚያ ምዕራፍ አንድ ከቁጥር አራት እስከ ዘጠኝ ካየን የምስጋና
መልእክት ነው። ሁለተኛው ክፍል ሶስተኛ ክፍል ምዕራፍ 1 ቁጥር 10 እስከ ምዕራፍ 16 ቁጥር 18 ድረስ ያለው ዋናው ክፍል ነው። ዋናው የደብዳቤው ዋናው ክፍል ሆዱ እንበለው ዋናው ክፍል ነው። ከዛ በኋላ አራተኛ ደግሞ የመዝጊያ መልእክት አለ። ይህም ምዕራፍ 16 ከ19 እስከ 24 ላይ ያለው ማለት ነው። እዚህ ሀ ለሀ መ ብለን ማለት ይቻላል። ሀ የመክፈቻ ንግግር የደብዳቤው መክፈቻ ይቅርታ፣ ለ ምስጋና፣ ሀመሩሃ ዋናው አካል የደብዳቤው ዋናው አካል፣ መ ደግሞ መደምደሚያ ብለን መክፈል እንችላለን። ይሄ ቅርጹን በተመለከተ ማለት ነው። አንድ መልእክት መክፈቻ አለው፣ መዝጊያ አለው፣ የመሀል አካል አለው፣ ምስጋና ደግሞ አለው እዚህ ጋር ደብዳቤው። ሌሎችንም የቅዱስ ጳውሎስ መልእክቶች ስናይ ተመሳሳይ ነገሮችን በአብዛኛው እናገኛለን። ወደ ውስጥ ቀረብ ብለን ደግሞ ይዘቶቹን እንመለከት ካልን ምዕራፍ አንድ ከቁጥር 1-9 ቅዱስ ጳውሎስ ለቆሮንቶስ ሰዎች የሚያደርገው የሚያቀርብላቸው መልእክት ነው። ምስጋና አለ፣ ሰላምታ፣ መጀመሪያ ሰላምታ፣ ከዚያ ምስጋና፣ ከዚያ ደግሞ የቆሮንቶስ ክርስቲያኖች ያገኙትን በረከት ያገኟቸውን መልካም ነገሮች ማስታወሳል። ከዛ በኋላ ቀጥሎ ክፍል አንድ አለ። ይህም ምንድን ነው? ከምዕራፍ 1 ቁጥር 10 እስከ ምዕራፍ 4 ቁጥር 21 ያለው ማለት ነው። በዚህ ውስጥ ስለመከፋፈል የተለያዩ ቡድኖች ስለመኖራቸው የሚናገረው ክፍል ነው። ከዚያም ምዕራፍ 5 ቁጥር 1 እስከ ምዕራፍ 11 ያለውን ስናይ የተለያዩ ችግሮችን የተለያዩ ፈተናዎችን ቅዱስ ጳውሎስ ለተለያዩ ችግሮች መልስ የሚሰጥበት ነው። ለምሳሌ ስለ ጋብቻ አግባብ መደረግ የሌለበት አግባብ ያልሆነ ጋብቻ፣ ስለ ሕግ ጉዳይ፣ ስለ ጾታዊ ግንኙነት፣ ስለ ትዳር፣ ስለ ምግብ፣ ስለ ቅዱስ ቁርባን እና ስለ አምልኮ የሚሰጠው መልእክት ነው። ግን መልሶች ናቸው። ይህም በተዘዋዋሪ ምን ማለት ነው? የተለያዩ ምዕመናን እሱ ከሰማው ከደረሰው መልእክት ተነስቶ እነዚህን ጉዳዮች ለማስተናገድ የሚሰጣቸው መልሶች ናቸው ማለት ነው። ይሄ እስከ ምዕራፍ 11 ቁጥር 34 የሚሄድ ነው። ከዚያ ምዕራፍ 12 ከቁጥር 1 እስከ ምዕራፍ 14 ስናይ የጸጋ ስጦታዎችን በተመለከተ የሚከሰቱ ጉዳዮችን እና ከዚህም ጋር በተያያዘ የፍቅርን ቦታ ፍቅር ምን አይነት ቦታ እንዳለው መለኮታዊ ፍቅር ማለት ነው የሚያስተናግድበት ክፍል ነው። ከዚያ ምዕራፍ 15 ላይ ስለ ሙታን ትንሣኤ እና ስለ ክርስትና ሕይወት የክርስቶስ ትንሣኤ ለክርስቲያን ሕይወት ምን ትርጉም እንዳለው ስለ ክርስቶስ ትንሣኤ የሚያስረዳበት ክፍል ነው ምዕራፍ 15 በሞላ። ምዕራፍ 16 ስለ እርዳታ ስጦታ እና ጳውሎስ ስላለው የጉዞ እቅድ የሚያቀርብ ነው። የመጨረሻው ክፍል አሁንም ሰላምታና ጌታ ይመጣል የሚል መልእክት ነው። በዚህም እንግዲህ በይዘቱም ይህንን መልእክት ከፋፍለን ማየት ወይም ደግሞ መገንዘብ እንችላለን ማለት ነው። የመልእክቱን ዋና ይዘት ደግሞ ስናይ እንደ መግቢያ ማለት ነው፣ ቅዱስ ጳውሎስ ይህንን መልእክት የላከው መልእክት እሱ ክርስቲያኖች አድርጓቸው የእግዚአብሔርን ወንጌል ሰብኮላቸው ወደ ሌላ ጉዞ ወደ ሌላ አካባቢ ከሄደ በኋላ የተከሰቱ ችግሮችን በመስማት የሚሰጣቸው ምክሮች
ትምህርቶች ናቸው። ለምሳሌ የሐዋርያት ሥራ ምዕራፍ 18 ላይ ስለ ቆሮንቶስ ምኩራብ የሚናገር መልእክት አለ። እንደዚሁ ምዕራፍ 16 ቁጥር 21 ስናይ ይህን የሚመስል ነገር እናያለን። ይህን ምናልባት ለማስተዋል መልእክቱን ስናይ ምን ይላል? በእግዚአብሔር ጥሪና ፈቃድ የኢየሱስ ክርስቶስ ሐዋርያ ከሆነው ጳውሎስ ከወንድማችንም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት ቅዱሳን ለመሆን ለተጠሩት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ብሎ ነው የሚጀምረው። ከአባታችን ከእግዚአብሔር ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በእግዚአብሔር ጥሪ እና ፈቃድ የኢየሱስ ክርስቶስ ሐዋርያ መልክተኛ ከሆነው ጳውሎስ ራሱን ይጠራል። ሶስቴነስ የሚባል ሰውንም ይጠራል። ከዚያም በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን ይሄ የሐዋርያት ሥራ ምዕራፍ 18 ላይ ይሄን ማስተዋል ይችላል። በክርስቶስ ኢየሱስ ለተቀደሱት ቅዱሳን ለመሆን ለተጠሩት በኢየሱስ ክርስቶስ የተቀደሱ ናቸው ክርስቲያኖች። እዚህ ጋር ቅዱሳን ለመሆን ተጠርተዋል። ከአባታችን ከእግዚአብሔር እና ከጌታ ኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት ይጀምራል ማለት ነው መልእክቱ። ምስጋና አለ፣ ሰላምታና ምስጋና አለ። የመጀመሪያዎቹ አራት ምዕራፎች እንደ አንድ የመክፈቻ ክፍል አድርገን ብንወስደው የሚያስረዳው ስለ መከፋፈል ነው የመጀመሪያው ክፍል። እርግጥ ከእሱ ጋር ሌላ የተያያዘው አንዱ ቁም ነገር ምንድን ነው? ቅዱስ ጳውሎስ በሚያስተምርበት ጊዜ የቆሮንቶስ ክርስቲያኖች በጣም የተለያዩ ባህሎች፣ የተለያዩ ህዝቦች ያሉበት ከተማ እንደመሆኑ መጠን የተለያዩ አስተሳሰቦች፣ የተለያዩ ፍልስፍናዎች የነበሩበት ቦታ ነው። ቅድም እንደጠቀስኩት በተወሰነ መልኩ ከአቴንስ ጋር ይቀራረባል። የአቴንስ ሰዎችም እና የቆሮንቶስ ሰዎችም ዘንድ የግሪካውያን ፍልስፍና ትልቅ ቦታ ነበረው እና የግሪካውያን ፍልስፍና ትልቅ ቦታ ስለነበረው አንድ የጳውሎስ ወንጌል ስብከትን የሰሙ ሰዎች እና ክርስቶስን በክርስቶስ አምነው ላይ ያሉ ሰዎች በግሪካውያን የፍልስፍና አስተሳሰብ አንዳንድ ጊዜ በመጠመድ ከወንጌል ጋር የማይስማማ ትምህርት የሚያስተላልፉበት ሁኔታ ነበረ። ይሄ የመጀመሪያው አንዱ ተግዳሮት ነው፣ እንመለስበታለን። ሌላ ሁለተኛው ደግሞ በዚያ ዘመን ስለ እውቀት የሚያስተምሩ ሰዎች ነበሩ። ሶስተኛ ደግሞ በተለይ እሱ ከተመለሰ በኋላ በተሰበኩ ስብከቶች የዘላለምን ሕይወት እዚህ ምድር ላይ ስለጀመር ነው በሚል የትንሽ ከመስመር ወጣ ያለ የክርስትና ስብከትን ፈተና ነበረ። እንደዚህ ሶስት አይነት ፈተናዎች ነበሩ ማለት ይቻላል። መዳንን አስመልክቶ እንደማለት ነው። የግሪክ ፈላስፋዎቹ መዳን ማለት መሞት ነው። ነፍስ ከስጋ ስትለይ ነፍስ ትገላገላለች። በሌላ አነጋገር ስጋ መጥፎ ነው፣ ስጋ እስር ቤት ነው የሚል ከመጽሐፍ ቅዱስ የተለየ አስተምህሮ ነበራቸው። በዚህም የተነሳ በዚህ የተለየ አስተምሯቸው የሙታን ትንሣኤ የሚለው ነገር አይገባቸውም። ልክ በአቴና በሐዋርያት ሥራ ምዕራፍ 17 ላይ ለምሳሌ ቅዱስ ጳውሎስ ስለ ሙታን ትንሣኤ በሰበከ ጊዜ ስቀውበታል። ለምን? ስጋ የማይረባ ነገር ስለሆነ የሰውነት አካል መጥፎ ነው ብለው እስር ቤት ነው ብለው ስለሚያምኑ ያ የትንሣኤ ትምህርት ይሄን ደግሞ ስለሚያከብር አልተዋጠላቸውም ማለት ነው። ሌላዎቹ ደግሞ የሚዳነው በማወቅ ነው፣ እውነት ሲገለጥልን ነው ምንድን ነው የሚል መጀመሪያዎቹ
ሞት እንደውም ጥሩ ነገር ነው፣ ግልግል ነው የሚልና ነፍስ ብቻ ተኮር የሆነ ሰው በነፍስና በስጋ መቋቋሙን በእግዚአብሔር መፈጠሩን በክርስቲያናዊ መልክ በመጽሐፍ ቅዱስ መልክ የማይመለከት ቡድን ነበረ። ሁለተኛዎቹ ደግሞ በማወቅ ነው ምንድነው የሚል አስተምሮ የነበራቸው አሉ። በሶስተኛ ደግሞ በኩል በአጭሩ ለመግለጽ እንደ ምሳሌ የመስቀል መንገድ የሌለው የትንሣኤ በዓል እንደማለት፣ መስቀልን ቦታ ለመስቀል ቦታ የማይሰጥ የመስቀልና የትንሣኤው ምስጢር የአንድ ሳንቲም ሁለት ገጽታዎች መሆናቸውን የማያስተውል ክፍል እንደማለት ነው። እና እነዚህ አይነት ፈተናዎች ባሉበት ሁኔታ ውስጥ ነው እንግዲህ ቅዱስ ጳውሎስ የሚያስተምረው። እና በተለይ የመጀመሪያው ክፍል ላይም በአብዛኛው ቦታ ላይ የምናየው እሱ የወንጌል ኃይል የመስቀል ኃይል ትልቅ እንደሆነ የሚያስረዳበት እና እሱ የሚያስተምረው ትምህርት ደግሞ በሰው ጥበብ ላይ በሰው የአነጋገር ችሎታ ላይ ያልተመሰረተ መሆኑን የሚያሳይበት ክፍል አለ። እሱ ቀረብ ብለን ስናነበው እናስተውሏለን። ክፍፍሉ ግን ምንድን ነው? ቅዱስ ጳውሎስ ጋር የደረሰው አንዳንዶቹ እኔ የጳውሎስ ነኝ፣ ሌሎቹ እኔ የአጵሎስ ነኝ፣ ሌሎቹ ደግሞ የጴጥሮስ ወይም የኬፋ ነኝ ወይ ደግሞ የክርስቶስ ነኝ እያሉ ይከፋፈሉ እንደነበረ አስተውሏል። እና ይገርመዋል። ይሄ ነገር ከመቼው ሊከሰት ቻለ በሚል ስለተገረመ የሚሰጣቸው መልስ አለ። ይሄ ብቻ ሳይሆን የሚሰጣቸው መልስ ካየን ለዛሬ ዘመንም ትልቅ ትምህርት እንዳለው ማስተዋል እንችላለን። ለምን ጳውሎስ የጳውሎስ ነኝ የሚሉትን አይደለም እዚህ ጋር የሚደግፈው፣ የጳውሎስ ነኝ የሚሉት ልክ ናቸው ብሎ አይከራከርም። ለማንኛውም ቡድን አያግዝም። ይልቁንም የሚሰጠው ወቀሳ ምንድን ነው? ክርስቶስ ተከፋፍሏል ወይ? ጳውሎስ ለእናንተ ተሰቀለ ወይ? ወይስ በጳውሎስ ስም ተጠመቃችሁ ወይ? እያለ የአንድነትን ምስጢር የክርስቶስን ምስጢር ያስተምራል ማለት ነው። እና አንዱ በደንብ ግልጽ ያልሆነው የአጵሎስ ነኝ ሲሉ የአጵሎስ ነኝ ባዮቹ ወይም የጳውሎስ ነኝ ባዮቹ ወይም የኬፋ ነኝ ባዮቹ የሰዎችን ብቻ ነው እየጠቀሱ ያሉት ወይስ የሚከተሉት ልዩ የሆነ ትምህርት አለ የሚለው ጥያቄ ውስጥ ሊገባ ይችላል። ለምሳሌ የአጵሎስ ነኝ የሚሉት የሚከተሉት ትምህርት የጳውሎስ ነኝ ከሚሉት ይለያሉ? ያ በግልጽ አልተቀመጠልንም። ቅዱስ ጳውሎስ የሚወቅሰው መከፋፈላቸውን፣ መቀናናታቸውን መለያየታቸው ነው የሚወቅሰው ማለት ነው። እና ከዛ አኳያ ነው የምናስተውለው። የጥበብ ከሁሉ የሚበልጠው ጥበብ የክርስቶስ እንደሆነ፣ ሌላው የሰው ጥበብ በክርስቶስ ጥበብ መሸፈን እንዳለበት፣ ለክርስቶስ ጥበብ መገዛት እንዳለበት የሚያስተምርበት ክፍል ነው እና በተለይ አጵሎስ የሚባለው በስብከት በአነጋገር ችሎታ በጣም አንደበተ ርቱዕ እንደሆነ ይነገራል። ይሄ ብቻ ሳይሆን የቆሮንቶስ ክርስቲያኖችም አንደበተ ርቱዕነት እንደ ትልቅ ነገር ይቆጥሩት ስለነበረ እንደጠበቁት በሆነ መልክ ጳውሎስ ባለመናገሩ ችላ ማለት ነገር ነበራቸው እና ጳውሎስ የንግግር ችሎታ የንግግር ውበት እሱም ቢሆን የሚተናነሰው ሰው አይደለም። ግን ቢሆንም እነሱ በፈለጉት መጠን እኔ የመጣሁት ጆሮአችሁን ለማርካት የንግግር ችሎታ ለማሳየት ለመለማመድ አይደለም ማለት ውስጡ መቅኔው ፍሬ ነገሩ መሰረት ከሌለው የንግግር ችሎታና የአንደበተ ርቱዕነት ብቻውን ማራኪነት ብቻውን ፍሬ ነገር ከሌለው የትም እንደማያደርስ ልክ በወንጌል ፈሪሳውያን እንደተወቀሱበት አይነት ውጫዊ ነገር ብቻ ይሆናል እና ይሄ አይደለም ዓላማ ይላቸዋል። እኔ የወንጌልን ኃይል ልሰብክ፣ የመስቀሉን ኃይል ላስተምራችሁ፣ የመስቀሉ ምስጢር የእግዚአብሔር ጥበብ ከሰው ጥበብ የትና የት እንደሚበልጥ ልነግራችሁ ነው የመጣሁት እንጂ በዚህ መልክ የእናንተን ፍላጎት ለማርካት አይደለም። እና ሞኝነት የሚመስለው የመስቀሉ ምስጢር
ትልቅ እንደሆነ የሚያስተምርበትን ምስጢር እናስተውላለን። እና ትልቅ መሰረቱ ክርስቶስ እንደሆነ ያሳስባቸዋል ማለት ነው። መሰረቱ ክርስቶስ ነው እና በፍርድ ቀንም ሰው የሚገመገመው ምን ያህል በክርስቶስ ላይ እንደተመሰረተ በማየት ነው ይላቸው። የእግዚአብሔርም ቤተ መቅደስ የሚኮነው በመንፈስ መኖር የሚቻለው የእግዚአብሔርን ጥበብ በሰዎች አስተሳሰብ ምናልባት ሞኝነት ተብሎ የሚታሰበው የእግዚአብሔርን ጥበብ በማየት ነው ብሎ ያሳስባቸዋል ማለት ነው። እና እኛ ለእግዚአብሔር ስንል የክርስቶስ ሞኞች ነው፣ እናንተ ደግሞ ጠቢባን ናችሁ ይላል ምዕራፍ አራት ላይ ማለት ነው። በዚህ ደብዳቤው ላይ እንግዲህ እንዲህ አይነት የመጀመሪያውን ክፍል ስናይ የመጀመሪያዎቹ አራት ምዕራፎችን ስናይ ይህንን ነው ይበልጥ የምናስተውለው። በሁለተኛው ክፍል ላይ ዝርዝር ብሎ የሚመጣውን ምናልባት ወደፊት ብንመለከተው ይሻል ይመስለኛል፣ የመጀመሪያውን አራት ምዕራፍ ካየን በኋላ። ስለዚህ ቀጠል አድርገን እስቲ በንባብ ምዕራፍ አንድን እንመልከት ማለት ነው ዛሬ። ቁጥር አራት እንዲህ ይላል፣ በክርስቶስ ኢየሱስ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ እግዚአብሔርን አመሰግናለሁ። በንግግር ሁሉ በእውቀትም ሁሉ በሁሉም ነገር በእርሱ ባለ ጠጎች እንድትሆኑ ተደርጋችኋልና ለክርስቶስ እንደ ምስክርነት በእናንተ ዘንድ ጸንቷል። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጽ ስትጠባበቁ ምንም አይነት መንፈሳዊ ስጦታ እንኳ አይጎድልባችሁ። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ከልጁ ከጌታችን ከኢየሱስ ክርስቶስ ጋር ኅብረት እንዲኖራችሁ የጠራችሁ እግዚአብሔር የታመነ ነው ይላል። ይሄ ከቁጥር አንድ እስከ ዘጠኝ ያለው መልእክት ምስጋና፣ እንደዚሁም ደግሞ ስለ እነሱ የሚገልጽበት ነው። አንደኛ ያመሰግናል፣ ቁጥር አራት ላይ እግዚአብሔርን አመሰግናለሁ ይላል። እግዚአብሔር ጸጋ ሰጥቷችኋል፣ ስለዚህ ዘወትር አመሰግነዋለሁ። ተጨማሪ የሰጣችሁ ጸጋ ምንድን ነው? በንግግርም በእውቀትም ባለጠጎች አድርጓቸዋል፣ ሀብታሞች አድርጓቸዋል። ይሄ በራሱ አንድ ትልቅ ፍሬ ነገር አለው። ለምን? በውጫዊ አመለካከት ይህን ያህል የሚታይ ባለሀብቶች አልነበራችሁም፣ ግን ክርስቶስ ሀብታም አድርጓችኋል። ትጠባበቃላችሁ እግዚአብሔርን መገለጽ፣ መንፈሳዊ ስጦታ አላችሁ፣ አላጎደለባችሁም። ስለዚህም ለመጨረሻው ጊዜ ያዘጋጃችኋል ይላቸዋል። ይህንን ካለ በኋላ እንግዲህ ቁጥር አስር ላይ የተሰማውን ሀዘን የፈራውን ነገር የሚገልጸው ወንድሞች ሆይ ሁላችሁ ተስማምታችሁ በአንድ ልቦና እና በአንድ አቋም በአንድነት የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ የቀሎኤ ቤት ሰዎች አስታውቀውኛልና፣ እኔ ምለው እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፋፍሏልን? ጳውሎስስ ስለ እናንተ ተሰቅሏልን? ወይስ የተጠመቃችሁት በጳውሎስ ስም ነበር? ከቀርስጶስ እና ከጋይስ በቀር ከእናንተ ማንንም ስላላጠመቅኩ እግዚአብሔርን አመሰግናለሁ። ማንም በስሜ የተጠመቃችሁ ሲል አይገባውም። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ከእነዚያ ሌላ አጥምቄ እንደሆነ አላውቅም። ወንጌልን ላስተምር እንጂ ለማጥመቅ ክርስቶስ አላክኝ። የክርስቶስ መስቀል ከንቱ ሆኖ እንዳይቀር በቃል ጥበብም አይደለም ይላል። እዚህ ጋር ከቁጥር 10 እስከ 17 ያለው ማለት ነው። በአንድ በኩል የሐዋርያ ሥራ 18 24ን ማንበብ ይጠቅመናል። ከዚህ ጋር አያይዘን የቀሎኤ ቤተሰቦች አስታውቆኛል ሲል ቀሎኤ የምትባል ሴት ነበረች፣ ክርስቲያን የሆነች እና የደረሰው መልእክት በእነሱ በኩል እንደሆነ ይገልጻል።
እንደዚሁም የቀርስጶስ እና የጋይስ ሲልም አሁንም የሐዋርያ ሥራ 18:8 እና የሐዋርያ ሥራ 19:29 ወይም ደግሞ ሮሜ 16:23ን ማየት እንችላለን። ሮሜ 16 ላይ የሚገልጻቸው ሰዎች ስላሉ ማለት ነው በአገልግሎቱ እና ቁጥር 10 ላይ የሚለው ሁላችሁ ተስማምታችሁ በአንድ ልብ ሆነ። መለያየት መካከላችሁ እንዳይሆን እለምናችኋለሁ በክርስቶስ ስም ይላል። ቁጥር 11 ወንድሞቼ ሆይ ይላል። በቆሮንቶስ መልእክት ላይ ቅዱስ ጳውሎስ በጣም ብዙ ጊዜ ወንድሞቼ፣ እህቶቼ፣ ያው እዚህ ጋር ወንድሞቼ ሲል እህቶችም ማለት ነው፣ በጣም ደጋግሞ የሚጠቅሰው ቃል ነው። ይሄ ዝምድና ሳይሆን በክርስቶስ የተገኘውን የእግዚአብሔር ልጅነት በክርስቶስ ትንሣኤ በኩል የተገኘውን ዝምድና የሚያሳይ ወንድሞች የሚለው አባባል። ስለዚህም ትልቅ ቦታና ትልቅ ትርጉም ያለው ነው ወንድሞቼ ሆይ ሲል። እንዲያውም በቆሮንቶስ መልእክት ላይ በሚያስደንቅ ሁኔታ ነው ተደጋግሞ ይህ ቃል የሚገለጸው። በሌላ ቦታ ለምሳሌ ወደ ፊልሞና በላከው መልእክቱ ቅዱስ ጳውሎስ ኦኔሲሞስ የሚባል ሰው የፊልሞና አገልጋይ በዛ ዘመን አስተሳሰብ ባሪያ የነበረ ሸሽቶ ከሄደ በኋላ ጳውሎስ ያገኘዋል። ከእሱ ጋር የሆነ ጊዜ ያሳልፈዋል። በክርስቶስ ያምናል። ለመኖሩ ለመተዳደሪያው ግን የግዴታ ወደ ጌታው ወደ ፊልሞና መመለስ ነበረበት እና ወደ ፊልሞና ሲመለስ ፊልሞና ያለ ችግር እንዲቀበለው ቅዱስ ጳውሎስ ሲጽፍ ምን ይላል? እንደ ወንድምህ አድርገህ ተቀበለው ይላል። ወንድምህ ነው። እንደ ወንድምህ አድርገህ ተቀበለው። ያ ማለት በማህበረሰቡ ባህል፣ በዘመኑ አስተሳሰብ የሰዎች ልዩነት አለ። ጌታ አለ፣ አገልጋይ አለ፣ ባሪያ አለ። በገላትያ 3 ላይም በክርስቶስ ጌታ የለም፣ ባሪያ የለም፣ አይሁዳዊ የለም፣ ግሪካዊ የለም፣ ወንድና ሴት የለም ያለው ጳውሎስ አሁንም እንደ ወንድምህ ብሎ ተቀበለው ማለት ማህበራዊ መደብን፣ ማህበረሰቡ የፈጠረውን ክፍፍልን የሚንድ የሚሰብር ከዚያ አልፎ የሚሄድ ክርስቶሳዊ ወንድማማችነት እንዳለ የሚያሳይ ነው። ክርስቲያኖች በሮማውያን በሚሰደዱበት በሚሰቃዩበት ጊዜ በዋሻ ውስጥ ሆነው ሲጸልዩም ወንድምና እህት ተብለው ይጠራሩ ነበረ የሚሉ የሮማውያን እና የሌሎች ጸሐፊዎች ምስክርነት ነበር። እነዚህ ክርስቲያን የሚባሉ ሰዎች በዋሻ ውስጥ ሆነው ይጸልያሉ፣ የክርስቶስን ማዕድ ይካፈላሉ፣ ቃሉን ይካፈላሉ፣ ክርስቶስን ቅዱስ ሥጋና ክቡር ደም ይካፈላሉ፣ ወንድምና እህት እየተባባሉ ይጠራራሉ። እና ምን አይነት ሰዎች ናቸው? እንዲያውም ወንድምና እህት ተባብሎ ይጠራሩ ስለነበረ ወንድምና እህት ይጋባሉ ብለው ሁሉ ይወቅሷቸው፣ ያሟቸው፣ ይዘልፏቸው ነበረ። ያ ትልቅ አብዮት ነው በዘመኑ። ምክንያቱም በማህበረሰቡ አከፋፈል ደረጃዎች አሉ። ክቡር የሚባል ሁለተኛ ደረጃ፣ ሶስተኛ ደረጃ ክቡር የሆነ ወደታች እየወረደ በእርከን ማህበረሰቡ በጣም የተከፋፈለ ነበር። የክርስትናው ለጸሎት ሲሰበሰቡ ይሄንን አፍርሰው አዲስ ቤተሰብ፣ ክርስቶሳዊ ቤተሰብ እንዳመጡ እናያለን። ይህንን በጳውሎስ መልእክት በሰፊው ነው የምናስተውለው። በተለይም ወደ ቆሮንቶስ በተጻፈው ክርስቶስ ተከፋፍሏል ብሎ የወቀሰበት ማለት ነው። የመከፋፈልን ምስጢር ያው ዛሬም ስናየው ከባድ በአይናችን ውስጥ ያለ ነገር ነው። ሰውም የራሱን ቡድን የበላይ ትክክል የጽድቅ አድርጎ ሌላውን ቡድን የመኮነን ፈተና አለው። ጳውሎስ ግን የሚለው የሚመካ በክርስቶስ ይመካ፣ የሚመካ በእግዚአብሔር ይመካ፣ በቡድን አይመካ ነው የሚለው የጳውሎስ ትምህርት። ማንነት የቡድን አባል ከመሆን ይበልጣል የሚለው ትምህርቱ ማለት ነው። ስለዚህ ነው ክርስቶስ ከሁሉም በላይ ነው እና ክርስቶስን ረስቶ አጵሎስን፣ ጳውሎስን፣ ኬፋን እያሉ ቡድን መፍጠር
ከወንጌል መስመር መውጣት ነው ብሎ የሚያስተምረው። ከዚያ ቁጥር ስምንት ላይ ደግሞ የዚህ የጥበብንና የመመካትን ምስጢር ያስረዳል። እንዲህ ይላል፣ የመስቀሉ መልእክት ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዘመን ተከራካሪስ የት አለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በምንሰብከው ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃዱ ነው። መቼም አይሁድ ምልክትን ይለምናሉ፣ ግሪኮች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለአይሁድ ማሰናከያ፣ ለአሕዛብም ሞኝነት ነው። ለተጠሩት ግን ለአይሁዶችም ሆነ ለግሪኮች ክርስቶስ የእግዚአብሔር ኃይልና እግዚአብሔር ጥበብ ይላል። ይሄ እንግዲህ ጥበብን አስመልክቶ የግሪክ ሰዎች የግሪክ ፍልስፍና ጥበብ እዚህ ጋር ሲባል ፍልስፍና የሚለውን ቃል ማስተዋል እንችላለን። ፍልስፍና ከግሪክ የመጣ ቃል ነው። ፊሎሶፊያ፣ ሶፊያ ማለት ጥበብ ነው። ፊሊዮ ማለት አፈቅራለሁ፣ ወዳለሁ ማለት ነው። የጥበብ ፍቅር ማለት ነው። ግን የጥበብ ፍቅራቸውን በንግግር ችሎታ ላይ፣ በሰው አእምሮ ችሎታ ላይ፣ በሰው መራቀቅ ላይ የገነቡ ሰዎች ስለነበሩ በዛ በሚመራመሩበት ሰዓት፣ በሚፈላሰፉበት ሰዓት፣ በሚራቀቁበት ሰዓት የቅዱስ ጳውሎስ የመስቀል ምስጢር ቀጠነባቸው፣ ዝቅ አለባቸው። ልክ የአቴና ሰዎች በሐዋርያት ሥራ 17 ላይ እንደሳቁት እንደቀለዱት ማለት ነው። ችላ አሉት እና ይህ ምን ትምህርት ነው ብለው ናቁት። እነሱ በሚያስቡት እነሱ በሚያስቀምጡት መስፈርት ውስጥ አልገባላቸውም። ይሄ በአንድ በኩል ከዛሬ ወቅት ከዘመናችን ጋር በጣም የሚሄድ ነው። ከ2000 ዓመት በኋላ በተወሰነ መልኩ ተመሳሳይ ዓለም ውስጥ ነው ያለ ነው ማለት እንችላለን። በዛሬ ጊዜም ሰዎች አንዳንድ ጊዜ የሚፈላሰፉት ነገር እጅግ ረቂቅ ነው ብለው በማመን የክርስቶስን ወንጌል ችላ የማድረግ ዝቅ የማድረግ ምክንያታዊ አይደለም የማለት ፈተና ውስጥ ይገባሉ፣ ሌሎችንም ያስገባሉ። እና መራቀቅ፣ መጥበብ፣ መጣበብ፣ ጥበበኛ መሆን ከእምነት መለየት ነው። ማመን ሞኝነት ነው። የሚያምን ሰው ምክንያታዊ መሆን አይችልም፣ የሚያምን ሰው መራቀቅ አይችልም የሚል ትምህርት የሚያስተምሩ በዚህ የሚመሩ ሰዎች አሉ። እና ጳውሎስ ምን ይላል? አይ በሰዎች ዘንድ በጣም ትልቅ መራቀቅ ነው ብሎ የሚታሰበው ነገር በእግዚአብሔር ዘንድ እኮ ሞኝነት ነው። ሰው እንዲያው ይፍጨረጨራል እንጂ የፈለገ ያህል ቢፍጨረጨር ከፍጡር አድማስ ወጥቶ ወደ ፈጣሪ ዓለም መግባት ስለማይችል ራሱን ያታልላል እንጂ የፈለገውን ያህል አዋቂ ነኝ ጠቢብ ነኝ ቢል በእግዚአብሔር ዘንድ ምንድን ነው ኢምንት ነው ይላል። ይሄ ምናልባት ኦሪት ዘፍጥረት ምዕራፍ 11ን ያስታውሰናል። ኦሪት ዘፍጥረት ምዕራፍ 11 ላይ ሰዎች ምን አሉ? እግዚአብሔር ላይ ለመድረስ ሕንፃ እንስራ፣ እንገንባ ተባባሉ። ከፍ የሚል ሰማይ ጠቀስ የሆነ ሕንፃ ሰሩ እና በእነሱ ቤት በጣም በመስራታቸው ከፍ በማለታቸው እግዚአብሔርን የጨበጡት ወይም የደረሱበት መሰላቸው። ግን ዘፍጥረት 11 ምን ይላል? እግዚአብሔር ያንን አየና እስቲ ሰዎችን የሚሰሩትን ለማየት ልውረድ ይላል። በእነሱ ዘንድ በጣም ላይ ወጥተዋል፣ በእግዚአብሔር ዘንድ ግን ገና ታች ናቸው። ገና እግዚአብሔር ወርዶ ነው የሚያያቸው። የሰው ስልጣኔ እና መራቀቅም የፈጣሪ ነገር ሲረሳ የሌለውን ያለው አድርጎ ሲያስብ የሚገጥመው ነገር ማለት ነው። እና በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቡ አላወቀችውም ይላል ጳውሎስ። ስለዚህም በምን ሰብከው ሞኝነት የሚያምኑትን ሊያድን የእግዚአብሔር ፍቃድ በጎ ፍቃድ ነው። የሚሰብከው ሞኝነት የሚለው በእነሱ አይን በቆሮንቶስ እሱ በሚሰብካቸው ሰዎች አካባቢ ላይ የእሱ ስብከት እንደ ሞኝነት ተቆጠረ። ግን ያ ሞኝነት ለእግዚአብሔር የእግዚአብሔር ጥበብ የተገለጸበት ሆነ ይላቸዋል። ያንን ያስረዳቸዋል ማለት ነው። እና ከዛ አኳያ እንዲመለከቱ ይመክራቸዋል ማለት ነው።
እኛ የተሰቀለውን ክርስቶስ እንሰብካለን። ለምን ግሪኮች እኛ ጥበብ ነው የምንፈልገው፣ መራቀቅ ነው የምንፈልገው በማለት ክርስቶስን ማየት አቃታቸው። የተመረኮዙት የተደገፉት በሰብአዊ ጥበብ ላይ በመሆኑ የእግዚአብሔርን ጥበብ ላይ ያውት አልቻሉ። አይሁዶች ደግሞ ምልክትን ፈለጉ፣ ታምርን ፈለጉ፣ ኃይልን ፈለጉ። መሲህ ሲመጣ በኃይል ሮማውያን የሚያስወግዳል ብሎ ጠበቁ። የሚሰቀል መሲህ መቀበል አቃታቸው። በመስቀል ላይ የተሰቀለ ደሙን ያፈሰሰ በሰው አመለካከት ምንም ኃይል ያላሳየ የተዋረደ ግርማውን ያጣ መሲህ ሲያዩ ያ ግርማውን ያጣው ውስጥ ግርማ እንዳለ፣ በዛ ውርደት ውስጥ ክብር እንዳለ፣ በዚያ ስቃይ ውስጥ ውበት እንዳለ ማየት አቃታቸው። በዚህ የተነሳ ክርስቶስን የክርስቶስን መስቀል አልተቀበሉትም፣ እንቅፋት ሆነባቸው። ነገር ግን ይላል አይሁዶችም ሆነን ግሪካውያን ከተጠራን ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው። ያ መስቀል ላይ ደካማ የተባለው ኃያል ነው። እዚያ መስቀል ላይ ነው በማርቆስ 15 ያ ሮማዊ ወታደር በእውነት ይህ የእግዚአብሔር ሰው ነበረ ብሎ የመሰከረው። ያ መስቀል የተለየ ውበት አለ። መስቀሉ ዮሐንስ 12 ላይ ከምድር ከፍ ባልኩ ጊዜ ዓለምን ሁሉ ወደ እኔ ስባለው ያለው ክርስቶስ ያ ውበቱ፣ ግርማው፣ ብርሃኑ፣ ጸጋው የተገለጠበት የህይወት ዛፍ ነው መስቀል። ስለዚህ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ከሰው ኃይል የተለየ ነው። ሰው በሚጠብቀው ቦታ የሚገኝ አይደለም። የእግዚአብሔርም ጥበብ እንደዛው። ክርስቶስ የእግዚአብሔር ጥበብ ነው። በሌላ አነጋገር ቃል ስጋ ሆነ ማለት ጥበብ ስጋ ለበሰ ማለት ነው። ጥበብን ሰው ሊያገኘው አይችልም። መለኮታዊ ጥበብ፣ የፈጣሪን ጥበብ፣ ከፍጥረት በላይ ባሻገር ያለውን ጥበብ ሰው ሊደርስበት አይችልም። ፈለገ ያህል ቢመራመር ጣራ አለው፣ አድማስ አለው፣ ጠፈር አለው። ከጠፈሩ ባሻገር ከአድማሱ ባሻገር ለማመልከት የሚፈልግ ሰው ያንን ከእግዚአብሔር ጥበቡን መቀበል ብቻ ነው የሚችል። እግዚአብሔር የሚገልጸውን መቀበል ብቻ ነው የሚችል። በጸጋ በእምነት በፍቅር በተስፋ መቀበል ብቻ ነው የሚችል። ያ ጥበብ በክርስቶስ ተገልጿል። ቃል ስጋ ሲሆን ሰዎች ያልጨበጡት ያልደረሱበት መቼም የማይደርሱበት ጥበብ በክርስቶስ ተገልጿል ይላል። ከሰው ይልቅ የእግዚአብሔር ማንነት ይጠባል፣ በጥበብ የተሞላል። የእግዚአብሔርም ድካም ከሰው ይልቅ ይበረታል። እነዚህ ሁለቱ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ፣ የእግዚአብሔር ሞኝነት፣ የእግዚአብሔር ድካም ብሎ የሚገልጸው ምንድን ነው? የእግዚአብሔር ድካም የእግዚአብሔር ኃይል፣ የእግዚአብሔር ሞኝነት የእግዚአብሔር ጥበብ የሚል ትምህርት ነው። እንደ ሰው መመዘኛ ብዙዎች ጥበበኞች አልነበሩም ይላል። እንደ ሰው አመለካከት የቆሮንቶስ ክርስቲያኖች ጥበበኛ አልነበራችሁም፣ ብዙዎች ኃያላን አልነበራችሁም፣ ታላላቅ ሰዎች አልነበራችሁም፣ ክብር የሚሰጣችሁ ሰዎች አልነበራችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። ብርቱን ነገር ያሳፍር ዘንድ እግዚአብሔር የዓለምን ደካማ ነገር መረጠ። ይሄ የእግዚአብሔር መንገድ ነው፣ እግዚአብሔር አሰራር ነው። ባለፈው ሰሞን ያነበብነውን የመጽሐፈ ሩትንም ስናይ በሰው አመለካከት ትልቅ የማይመስለውን ነገር የሩት መቃረብ፣ የሩት ትህትና፣ የሩት አመጣጧን ወስዶ በእግዚአብሔር የማዳን ታሪክ ውስጥ የንጉሥ ዳዊት ቅድመ አያት እንዳደረጋት፣ አሁንም እዚህ ጋር እግዚአብሔር የሚመርጠው የሚሄደው መንገድ ሰው በሚያየው መልክ አይደለም። ሰው ውጫዊ ክብር ይፈልጋል፣ በውጫዊ ክብር ይመካል፣ ይኮራል፣ ያንን ለመጨበጥ ይታገላል፣ ይፍጨረጨራል። በተለይ አስተዳደጉ እንደዛ ከሆነ ከቤተሰቡ የሚሰጠው ነገር ያ ከሆነ አንተ መበለጥ የለብህም፣ አንቺ መበለጥ የለብሽም በማለት ሰው ይወዳደራል።
ያንን ሲመለከት ግን ሰው ከእግዚአብሔር የሚመጣውን ጥበብ ከእግዚአብሔር የሚገኘውን ኃይል ሊስት ይችላል። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴና የተናቀውን ነገር ያለውን ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ከእግዚአብሔር ዘንድ ጥበባችን ጽድቃችንና ቅድስናችንም ቤዛችንም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ስለዚህ እንደተጻፈ ይሆን ዘንድ የሚመካ በጌታ ይመካ። ለምን? ጥበባችን ክርስቶስ ነው፣ ጽድቃችን ክርስቶስ ነው፣ ቅድስናችን ክርስቶስ ነው፣ ቤዛችን ክርስቶስ ነው። በክርስቶስ ኢየሱስ የሆነ ሰው የእግዚአብሔርን ጥበብ ጽድቅ፣ ቅድስናና ቤዛ ይቀበላል። የሚመካ በአጵሎስ አይመካ፣ በጴጥሮስ አይመካ፣ በጳውሎስ አይመካ፣ በቡድኑ አይመካ። የሚመካ በሰው ጥበብ አይመካ፣ በሰው ፍልስፍና አይመካ። የሚመካ በሀብት አይመካ፣ በደረጃ በማህበረሰብ ውስጥ ባለው ደረጃ አይመካ። ምክንያቱም እነዚህ ሁሉ በፊልጵስዩስ ላይ ጳውሎስ እንዳለው ከክርስቶስ ማንነት ከክርስቶሳዊነት ጋር ሲወዳደሩ ኢምንት ስለሆኑ፣ ኃላፊ ስለሆኑ፣ ሚጢጤ ስለሆኑ፣ ሚጢጤውን ትልቅ ከማድረግ ትልቁን ማቀፍ ስለሚወጥ ጽድቅ በክርስቶስ ላይ በመደገፍ በማመን እንደሆነ በሮሜ መልእክትም በግልጽ ተዘርዝሯል። የተቀደሳችሁ ብሎ ከላይ ያመጣውን እዚህ ጋር ይደግመዋል ማለት ነው። ቤዛም መዳኛ የተዋጀንበት እሱ እንደሆነ ያስረዳል ማለት ነው። ይህ ትልቅ መፈክር ነው። የሚመካ በጌታ ይመካ፣ በእግዚአብሔር ይመካ። እግዚአብሔር የሚመካ እግዚአብሔርን ሲያፈቅር ነው። ሰው መመካት የሚችል እግዚአብሔርን ተስፋ ሲያደርግ ነው። በእግዚአብሔር ሲያምን ነው መመካት ማለት። በሌላ ነገር መመካት አያዋጣም። ለምን? እውቀትም፣ ክብርም፣ ሀብትም፣ ሌሎችም ነገሮች ቡድንም ያልፋሉ፣ አባልነትም ያልፋል። ማንኛውም ሰብአዊ ነገር የሆነ ሁሉ ያልፋል፣ ሰብአዊ የሆነ ነገር። እግዚአብሔር ግን አያልፍም። መወደድ፣ ማያልፈውን መውደድ የሚያልፈውንም እንኳ በትክክል ለመቀበል ጸጋን ያስገኛል። ትልቁን ዋናውን በዋናው ነገር የተመካ በሌላዎቹም ላይ አይጎዳም። በሌላ ላይ የተመረኮዘና ዋናውን ያጣ ግን ያ ነገር ሲፈርስ አብሮ ይከስራል፣ ኪሳራ አለው እንደማለት ነው። ስለዚህ ክርስቶስን ማቀፍ፣ ክርስቶስን መደገፍ ምን ያህል እንደሚያስፈልግ እንደሚያዋጣ ወይም የክርስትና መሰረቱ እንደሆነ እዚህ ጋር ያስረዳናል ማለት ነው። መለስ ብለን የዛሬውን መልእክት ስናይ እንግዲህ ቅዱስ ጳውሎስ የኖረበት ያስተማረበትን ቦታ ከወንጌልን ከሰበከ በኋላ ወደፊት እናየዋለን። ከቆሮንቶስ ክርስቲያኖች ጋር በአንድ በኩል እንደ ቤተሰብ ወንድማቸው ሆኖ እንደገለጠ እናያለን። በሌላ በኩል ደግሞ እንደ ወላጅም የሚቀርብበት አለ። ወደፊት የምናየው እንደ ወላጃቸው በክርስቶስ ወለድኳችሁ ይላቸዋል። ያንን ስናይ እኛ ራሳችንን ዛሬ በመጠየቅ እኛ በክርስቶስ ወንድምና እህት ነን ወይ የሚለው እንድናስብ ይጋብዘናል። ይህ ብቻ አይደለም፣ ወንድምና እህትስ ነን ካልን በክርስቶስ በእግዚአብሔር ልጅነት በጥምቀት የተቀበልነው ወንድማማችነትና እህትማማችነት ከሌሎች ነገሮች ሁሉ ይበልጣል ወይ? ይህ ትስስር የትስስር ገመዱ ምን ያህል ጠንካራ? ይህ ትስስር የዝምድናችን በክርስቶስ እንድንመካ ክርስቶስን እንድናስቀድም ምን ያህል ያግዘናል? ምን ያህል ይረዳናል ብለን ራሳችን ብንጠይቅ ይጋብዘናል። ምክንያቱም ይህንን እንረሳዋለን ወይ? ይህን ረስተን እኔ የገሌ ቡድን ነኝ
እኔ እገሌ ብለን እንከፋፈል ይሆንልን? በውጭ ብቻ አይደለም፣ ብዙ አይነት መከፋፈሎች አሉ። የብሔረሰብ መከፋፈል፣ የቋንቋ መከፋፈል፣ የአካባቢ መከፋፈል፣ የሃይማኖት መከፋፈል እያልን ማስፋት እንችላለን። ግን በአንድ ቤተ እምነት ውስጥ እንኳን ሆነን እንደገናም ልንከፋፈል እንችላለን፣ እንፈተናለን። የምንሰማው ትርክት እኛ ተበዳዮች እንደሆኑ ሌሎች ደግሞ በዳዮች እንደሆኑ ብቻ ሊሆን ይችላል። ከዚያ ባሻገር ግን ክርስቶስን እንድናየው ነው። እውነተኛ ወንድማማችነት ባልንጀራህን እንደ ራስ ውደድ የሚለው ትምህርት እውነ የሚሆነው ክርስቶስ ተኮር የሆነ እይታ፣ በክርስቶስ ላይ የተመሰረተ ምልከታ ሲኖረኝ ነው እና እሱን ምን ያህል ቦታ እንደምንሰጠው ብለን ራሳችን እንድንጠይቅ የዛሬው መልእክት ያሳስበናል። ምን ያህል ክርስቶስ ላይ እናተኩራለን? ምን ያህል የመከፋፈል ፈተና ሲመጣብን ሁላችንም ክርስቶስን እንቅረበው እንላለን? ምክንያቱም በቀረብነው መጠን መቀራረባችን ስለማይቀር ወይም ደግሞ መራራቃችን የሚያሳየው ምናልባት ከክርስቶስም ርቀን እንዳይሆን የሚለው ነው። ሌላው የዘመናችን ሁኔታ አለ፣ ሰፊ ወደፊት የምናየው ግን የምድራዊ እውቀት በራሱ ውበት አለው፣ እግዚአብሔር ስጦታም ነው። ግን የእውቀት ምንጭ የሆነውን ካስረሳኝ እውቀቱ ላይ ችግር አለ አይደለም? ምድራዊ ጥቅም የጥቅም ምንጭ የሆነው እግዚአብሔርን እንዳላየው ካደረገኝ ተቸገርኩ ማለት ነው። በተለይ በተለይ ደግሞ እዚህ ጳውሎስ ትልቁ የሚያስተምርን የመስቀሉ ምስጢር የመስቀሉ ምስጢር እንዳንረሳ እና የመስቀሉ ምስጢር ከትንሣኤው ምስጢር ጋር የተሳሰረ እንደሆነ የአንድ ሳንቲም ሁለት ገጽታዎች እንደሆኑ ሞኝነት ብለው የተቆጠረው ደካማነት ተብሎ የታየው ለእኛ ለክርስቲያኖች ግን የእግዚአብሔር ኃይል ነው። የተሰቀለውን ክርስቶስን ሰብካል። ስቅለት የሌለው መስቀል የሌለው ትንሣኤ የለምና መስቀል መመኪያችን ነው፣ መጠጊያችን ነው፣ ውበት ነው፣ የሕይወት ዛፍ ነው የሚለው ምስጢር ያስረዳናል። እርግጥ ነው ትንሣኤ ባይኖር መስቀል ውርደት ብቻ ሆኖ በቀረ። በሌላ በኩል ደግሞ መስቀል ባይኖር ትንሣኤም ትርጉም አይኖረውም። እነዚህ ሁለቱ አንድ ላይ ሆነው መመኪያችን ናቸው ወይ ብለን ራሳችን እንድንጠይቅ የቅዱስ ጳውሎስ መልእክት ያስተምረናል። በተከፋፈለ ዓለም ውስጥም የተለያዩ ፈተናዎች እንዳሉ ሁሉ ድሮም የነበሩ ዛሬም በብዙ ፈተናዎች ውስጥ ስላለን የቆሮንቶስ መልእክት ብዙ ሊያስተምረን ስለሚችል እግዚአብሔር ጸጋውን እንዲያበዛልን እንለምነው። ቅዱስ ጳውሎስን የጠራ በቅዱስ ጳውሎስ በኩል የተናገረን እግዚአብሔር ልቦናችንን ያብራልን፣ ጥበቡን ይስጠን፣ ሰማያዊን ጥበብ አገናጽፎ በሰብአዊ ጥበብ አልፈን በሰማያዊ ጥበብ እንድንመላለስ ጸጋውን ያብዛልን።